كوكو باوزبكستاني ايه زنجارو باي من اللي مذكره من اللي من رورا قد فهمت وسط ناس يامتا هلا تشيل من سكار مياسك نجر كهول يا وين هل مياسك نجر كهول كتزازي ميا كباب لو عند لي بنسك إيشا بحالا نام بايشا بينا بايشا النام بلو بينا بابالك جيزي سل بكي جيزي لكو غنا مساكا جيزي لكو قال لك تيشار زيبو تكفتاج تيشر يا ميواسي بشتاتة تكينو ميواسي بدو ميواسي منج ميواسي مالت بايزو بي مالتنو ميستو تلو هيدج وندلاتي سيندرم مالتنو ماي شارتي روي تال وي يوسلكي وي يو نو نو وتاتشن كانتشن مدنا مسرو ام توستي ام توين سلك اهن سلك اهن سلك كذب ولا تاغنيو على تاغنيو على كذب ولا سمعني يالا تشارج سكت اتتقم يالكو سنت نو لتافرد بيتو لتاقتلو نو لمن كربيت كذا توست وي انا يعبطال بعونت بعون بيتو لتاردو رايلا አሬ ምን በእነም ይነዱ ማይ ደሞ ወና ቻራ በስሙ ምንድነው ቻርጀር በቃ ሰክቱ ምን ችግር አለ እንዴ ምን ይሆናል እንዴ ምን መረጃለ እዚ ስልካ ያፈጠክ እንዴ ወሬ ተሰማለ ወሬኛ ሆንክ ልጅ ይሁን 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 የት ያስካለሽ ልጅ እቺ ማነው የምትባለው ሩሃ ባናት ባናት እቺ ካንተ ጋር አይቻለ መንገል ይሄው ጆል አይፈንድ እንዴ አለ ብሉ በተሰቡ ነው ያለቀዋልኩ እንዴ አለ ብሉ ተሰ አምጣ ወይም ቻርጀር አቃጥለዋለሁ አምጣ ወዘጁ ነው ምንም አለልም ኢንስታ ላይ ፎሎ በሉ ለምንድነው እንደዚህ ማምረው ለምንድነው ለምንድነው እንደዚህ ማምረው ለምንድነው እንደዚህ ቆንጆ የሆንኩት ለምንድነው ለምንድነው አስተውስከኝ አረ በጭራሽ እንዴ ዛሬ አንተ ደግሞ በየአመቱ ተረሳኛለህ ተዛ ለም የቫለንታይን ለት ኮንደም የለም ብለኝ ከዛ ልጅቷ ወልዳ ይሁ ዳይፐር ሸጣለች እንዴ አባዬ አው ምን ታዝ ለማንኛውም ስሜን ያዘው ሄኖክ ባላ እሺ ንይ ምን ታዝ የቫለንታይን ካርድ ይኖራል አዋለኝ ምክንያቱ ነው በተለይ የኔ ቆንጆ እወድሻለሁ ካንቺ ውጭ ማንንም ማላቅ በጣም ነው ሞድሽ እንኳን ለዚህ ባል በሰላም ደረሰሽ የሚል እንዴ አለኛው ሰ 8 8 እሺ ሻባት እሺ 8 እሺ 8 ኦ 8 ይሆናል ቆይ ቆይ እሺ ሄሎ ሚሊየን እንዴት ነሽ ያስብኩሽ ነው ደውልሽ አይገርምሽም አዎ አሁን ካርድ እየገዛው ለቫለንታይን የኔ ቆንጆ ቆይ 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 እንዴ ባለ ሱቅ ሆይ 9 ያርከው ዘጠኝ ጀራሽ ዘጠኝ ወይ ከከፋፋይ ግዛ አይደና ሜሊ የኔ ቆንጆ ብልታታል ሚስት በሰማ ታው ዘ ኔክስት ሞርኒንግ ትናንት ነው ለት በሚስት ላይ አማግጣሃል ተብሎ ክስ ተመስርቶባል ምን ማን እንግጣል አማን ማን አማግጣል አማ አማክታል ምንድነው አንተ እኔ ምንም አልገባኝ እንካ እሙት እሙት አቤት ምን ልትከብዩ ቀረብኝ ምን ነው አጫባት ሻይሽ ገልሽ ቶሎት ታዲያ ምን ችግር አለ እሺ አባትሽ ካይሽ እኔ እንቀርብ ይል አንቺ ነው ለዚህ አበቃ አባዬ አይኝም ትራፍኝ ወጣለው አረ እባክሽ እስከብዬ ልትሽፋፈኝ ነው ምን መስሎሽ ነው ዝናር ሀኩ ኮስፕሬ ነው በቃ መንፋት ነው ሌላ ምንም ምታረጊው ነገር የለም ትናፊያለሽ ከዛ በፈለግሽ ሰዓት ምጣጥሽ አሁን ነፍቻውን ብታጠበው ይለቃል
በቃ አንድ ቀን ተቀምጨው ማታ ስመጣ ተጠባዋለሁ። ለእንግዲህ የነገርኩሽ የትኛውም ቀን መጥፎ ነው የወይዘሮ በቀሉ ልጅ አይሻልም ጸጉሯ ተመልጦ ምን እንደመስ ቀል ነው አንቺ ደግሞ ይሄን ከሰኞስ ካርብ የሆነ ፊትሽ ይዘሽ እንኳን መልጠሽ ማሰብ አልፈልግ የሷ ቀለም ነው ይሄ ስፕሬ ነው ጸጉር አይጎዳ ምንም አያረግም ለማንኛውም አይን ጸጉር ይሆናል እሺ ከሰኞስ ካርብ ማም ማለት አይጠበቅብሽ እንደዛ ከሆነ ቆንጆ ነው እሺ አባትሽ ሳይሽ ተቀብተሽ ተሽፋፍረሽ ማለትሽ ታጠቢ አይውድም ዲዛይን ነገር ታይቀር ሰሜማ እሱ ነገር በጥቁራል አው ጥቁሩ ማለት አስራ ሁለት አይነት ካለ አለው ግን ለምን ፈልገሽ ነው ገበያ ሶጣ እንደው ፍለፍት ኩሽ በተስጀገርት እንደው ፈረክ ነፋ ነፋ አላረጋ አራ አባዬ ካይሽ ይገልሻል ታንጂ አባትነት እኮ ላንቺ ነው እኔ ባለቤት ነኝ ኦኬ ለኔ በቃ እሺ እንግዲህ ማማ ዛሬ ደግሞ ምን ማረው በስም አረፍተ ነገር መከተል ነው እሺ እሺ አለሚያ እሺ እሺ አበበ በሷ በላ አበበ በሷ በላ በጣም ጎበዝ እሺ ጫላ ፎላ ገበጠ ጫላ ግያ ገበጠ እሺ ጸጋ ተልከሰከሰች እ ማማ ምን ነካውት ያሞታል እንዴ በዚህ ነው እንዴት እንደዚህ ይላሉ እንዴ ተልከሰከሰች ማን ለተልክ ሷራሉ ነው እሱ እናው ልጅ አሃ እንዴ አብን ተጀራጨርክ እንዴ ምን አንተ ነው ባለ ማን ነው የኔ እንዴ አንቺ ደሞ ልብስ አልፈታም ብለሻል በዚህ ነው እንዴት ተረጂው ምን ሆነሻል አቃሉ እኔ ሁሌም ይሰማኛል የሌሎች ባሎች ከቤክሮሰሪና እንደቀብለው ጃምቦ እየገለበጡ ነው እነሱ ነው እኔ ግን ልጅ እንደሌለው ባልየውን ኩልሻል በጊዜ ገባለው እንደዶር የምር ያሰደብኩሽ እንደሆነ አቃሉ ይሰማኛል እኔ እንደሱ አላልኩ ወጅሪ እንደሱ አላልኩ እና እንዴት ነው እንትን አታረግም ለምሳሌ አይፈቀድ እረሳሽው የምር በቃ ሌላ ቀን እንጨቃጨቃለን የምር ዛሬ እንጨቃጨቅ አቦፍታ ከውጭ ይደወልልኛል የሆኑ ሰዎች ምናምን አንዳንድ ይደውሉና ሚኪ እንትን አዴ በጣም አድናቂ ምናምን አይሉኛል እሺ ቴንክ ዩ በጣም እዚህ አንድ እንትን ሶስት ጋዝ ስቴሽን አለው ካፍቴሪያም አለው ሬስቶራንትም አለው በጣም ነው የሚወድ ብታይ ወድ ሲወድ ምናምን አረ እንዴት እግዚአብሔር ያክብርልኝ ምናምን እስኪ አናግረው እዚያ ተገቢ ነው ሰላም ነው ምናምን በጣም በእውነት ያ እንትን ያልከው በተለይ ያዟዟር እንትን ያለ እና ይላል እሺ ቴንክ ዩ እንዴዚህ ከመጣ አለው ነው አው አሜሪካ ብቻ አንተ አንተ ብቻ ነህ እዚህ በቃ እኔ አለው እኔ አመለ ግን ያቺ እንትን ፊልም ላይ ሰራ እቺ ልጅ ሆና የሰራችው ቦይፍሬንድ አላት እንዴ ኒንጃ አባትና ልጅ ሆኖ በፊልሙ ነው አፍን ጨርስ ላ ላ ላ ካ ላይ ምንድነው እናንተ? ታውቁ? ማለት ታውቁ? ማለት ሙሉ አዲስ አበባን ያጠባል። አዲስ አበባን ብቻ ሙሉ ኢትዮጵያን ማጥባት የሚችል ጥጥ ነው ያለኝ አይ ነው። ወደዋለሁ።
እቺ ልጅ ምን አርጊ ነው የምትሏት? ኢትዮጵያውያን ምን አርጊ ነው የምትሏት? ለምንድነው ኮመን ሴክሽን ለገብታችሁ መስደብዋት? መቼስ የከብት ርባታ በገጠር ሀገሩ በክፍለ ሀገሩ ነው ያለው፣ አዲስ አበባ ውስጥ የለም። እቺ ልጅ በዘመናዊ መልኩ ይሄን ነገር ይዟ መምጣቷ ምንድነው ችግሩ? ለምንድነው መስደብዋት? እቺ ልጅ እኮ ያለኝን ሀብት ኢትዮጵያ ተጠቃምባት ነው ያለች ያለችው። መቼስ የማማና የሾላ ወተት መቅጠን ሳያሳስባቸው ቀረ አይመስለኝም። እሱን ችግር ልፍታ ብላ በመጣች የምን ስድብ ነው? አንዳንድ ኢትዮጵያውያን የሚፈጥርን ሰው ክሪኤቲቪቲ ያለውን ሰው የማታበረታቱት ነገር ያናደኛል። እህቴ በርቺ፣ በዚሁ ቀጥ። እጃችሁ ኖር አለ እጄ ኖር አለ አንተ ኖር አለ። አዎ አውጣ። አንተ የታለ አንድ እጅ? አንደኛውንም እጅ ነው ደለ አንድ እጄ ቆራጣ ነው። አካል ጉዳተኛ ነኝ። ኦኬ አካል ጉዳተኛ ነኝ። አይገባኝም። የሱን ተቀበለውና እጆ ደለ ከሱ ተዋስ ከሱ ስጠው። አንተ አንድ እጅ አንተ በአንድ እጅ አውጣ። እንካንተ አትወጣ አትዋስም። ኧረ አዘንልኝ። አትዋስም ወይ? ሄሎ የት ደረሽ? ያልከኝ ቦታ ደርሻለሁ። ቤቱ ግን ጠፋብኝ። ለምን አትወጣልኝም? መለመላይን ስለሆንኩኝ እኮ ነው። መውጣት አልችልም። ቆይ ካጠገብሽ ምን ይታይሻል? አልጋነሽ ፔንሲዮን? አይ አይ ሌላ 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 ፍራሽ አዳሽ ሪቦንድድ ፔንሲዮን። እስቲ በግራ በኩል ዞር በይ ምን ይታይሻል? እልውልው ፔንሲዮን። እየተባባሰ። እስቲ ወደ ቀኝ ዞር በይ እስቲ ምን ይታይሻል? አልባሽ አጉራሽ አልሞ ተኳሽ ፔንሲዮን። እየመጣሽ ተኝ። አረ ከፔንሲዮን ውጪ ከፔንሲዮን ውጪ ምን ይታይሻል? ቆይ የሆን ነገር ታየኝ የሆን ነገር ታየኝ። ምንድን ነው? ቆይ ላንብብልህ። ሱሪ ባንገቴ ሱቅ በደረቴ ፔንሲዮን። አቤት አቤት የሰይጣን ጎረቤት። ትቀልጃለሽ እንዴ? ቁም ነገር እያወራ የታየኝን እኮ ነው የነገርኩህ። ዝም በይ እንቶ ፈንቷ። አውቄ ነው እባክህ፣ ስቀልድብህ ነው። በር ላይ ነኝ፣ ክፈትልኝ። አልከፍትም። መለመላይ ነውኝማ፣ አልከፍትም። አሁን ከአንቺ ጋር እንደዚህ በስልክ ስጃጫል፣ በድንገት ፎጣዬ እጄ ላይ ወድቆ ደረቴ ቢታይና አንዳንድ ሴቶች አላስፈላጊ የሆነ ስሜት ውስጥ ቢገቡ ምን ትጠቀሚያለሽ? ትረስት ሚ፣ አይገቡም። አትጠራጠር፣ አይገቡም። በአስር ጣቴ ፈርምልሃለሁ፣ አይገቡም። እና ሲስ አይገቡም አልኩህ እኮ። ነይ ግቢ እስቲ አንቺ እንኳን ወሬውን ትተሽ ወረኛ። የመልካም ግንኙነት ያላቸው ሀገሮች ሲሆኑ በተለይም በምስራቅ አፍሪካ ሰላምና መረጋጋት እንዲሰፍን በጋራ በመስራት የሚታወቁ ሀገራት ናቸው። የአፍሪካ ድምፅ በዓለም አቀፍ መድረክ እንዲሰማ ሀገራቱ በጋራ አባ ከክፍለ ሀገር መጥቼ ነበርና ሎተ አሳዶ አረማታ ክለብ ተቀወጠ ከዲያስፖራው ጋር ይብር በቃ ብታይ ሌላ ያላችሁ ሲሉ አሁን ዲሲዎች ነው እኔ ነገር ተጀመረ እንዴ አልኩልና እኔ ሄድኩና ማይክ ተቀበይ ኤልኬ አልኩ። ዝም ለሚኩራ ሌላችሁ እነ ዳኒ እንኳን እያየኋቸው ተጸጣኝ ነው። ሰልፍ ይዛሉ ጭራሽ የታክሲ ነው ብለው ከዛ እኔም ተስፋ አልቆረጥኩም። ቴዲ አልኩ ትውልድም ቱዚ ውስጥ የለም ምናምን አቋራጭ ነው እንደማለት ማይኩ ሊቀበል እንኳ እንደ ያልኩና ጄም ዋን ጄም ቱ እሺ ጄም ስሪ የላችሁም ደግሞ እሱ ምንድን ነው እንትን ነ ጀሞ አንድ ጀሞ ሁለት ጀሞ ሶ ምን ያረክ አባ ራይድ ነው እንዴ እና መስኮት ነው እንዴ ቢገቡ አው እሱ ነው የሚቀለኝ። የህዝብ ማመላለሻ ባሶችን ለምትጠቀሙ ወንዶች የባሶች ዓላማ ይገባችሁ አይመስለኝም። የባሶች ጥቅም በትንሽዬ ገንዘብ በጣም ብዙ ሰዎችን ረጅም ርቀት ለማመላለሻነት እንጂ እናንተ እንደምታስቡት የመዳሪያ ቦታ አይደለም። አንዳንዶቻችሁ ወንዶች ደግሞ በጣም ታበዙታላችሁ። ከፊት ለፊታችሁ ሴት ካለች በጣም ቂጧ ስር ልጥፍ ብላችሁ ገጭገጭ በሚል ሰበብ አጓጉል ቦታ እየነካካችሁ ቀበቷችሁን ከፍታችሁ እስከ መክተት የደረሳችሁላላችሁ። ቆይ ይሄ ምን አይነት መንፈስ ነው? ሴቶቻችን በነፃነት መጓዝ አይችሉም እንዴ? ነው ወይስ እናንተ ምንትን እንደ ኮርማ መቀጥቀጥ አለብን? በጣም የላሸቀ ተግባር ነው። ከወገባችሁ በታች ባለው ነገር እያሰባችሁ ከአንገታችሁ በላይ ያለውን ጭንቅላታችሁን እየቀበራችሁት ነው። እናንተ የፖርኖግራፊ አፍቃሪዎች፣ እኔ አላልኩም፣ ድንገት ባስ ውስጥም ያስረገዘ ሊኖር ይችላል።
እዚህ ስቱዲዮ ጋብዘናል ጋዝዳኛ ጥበቡ እንኳን ደህና መጣ እንኳን ደህና ቆያችሁ ወልካም እንግዲህ ቀደም ብለን እንደጠቀስ ነው ይሄ ማህበረሰብ ከተመሰረተ 50 አመታት በላይን አስቆጥሯል እስቲ በእነዚህ አመታት ያከናወናቸውን ደግሞ ያበረከተው አስተዋጽኦ እንድንጀምር ከዛ ሰውነቱ በቶ ያገር ልጅ ያገር ቤቷ ለበነጹ ለበብርቱ አስኪማን ነው ለክንደሷ ግን አሁን መፍሰሱ ማይ ወይ ማይ ወርዳት ለነሱ የማትረታ በስሱ ያቺ ያገር ልጅ ኩሩ ሰውነቱ በቶ ያገር ልጅ ያገር ቤቷ ለበነጹ ለበብርቱ አስኪማን ነው ለክንደሷ ግን አሁን መፍሰሱ ማይ ወይ ማይ ወርዳት ለነሱ የማትረታ በስሱ ያቺ ያገር ልጅ ኩሩ